نون التواوس ملكة مولد النقارة ديناتشن النوك اللبن عدرا السلام عليكم ورحمة الله ونجلو سيبزا يفتاري قطة يوردال بتلي زموت بتعام سين سرافة زنابي تفال كمدراجن لاي بركين نسال زموت في تنيا تقرال زموت تينان يوكال زموت دهنتن يورسال زموت يريزك بر يزاقال زموت ادمين ياسات ترال زموت خاتمان يابلاشال الله سبحانه وتعالى من إلال ولا تقربوا الزنا إنه كان فاحشة وساء سبيلا زموت لما تقربوا رسو برقت مدفو سرانونا من قدنتم كفة زموت يمي كفلوت ادانو كاليروج سووج ميستوج قر زموت كم فتزم تتبق استوج جاتشو كاليروج واندوج قر زموت كم فتزم يتبق علو كنياتهم عند سو بناتو لاي وإن بميستو لاي وإن بأهتنا بلجو لي ليلا سو زموت يفت مبات جو دسي لوالنا بفتو دسي لو سلزي عند سو براسنا ببيت سابو لي لهون إما يفلقوننا يمياس كفاون نقر بليلوج سووج النات ميست أهت لي مفت يلبت نبي عليه الصلاة والسلام عندي بلوال كنانت مكاكل عنداتشو لراسو يمي ودون نقر لمسلم وندمو ويم اهتو عبرو اسكال ودد درس انا لراسو ويم لنفسو يمي تلاون نقر لمسلم وندمو ويم اهتو عبرو اسكال تلا درس امنت يلو بخارينا مسلم زكبوتا بسلمنا فكرنيا ويم بوي فريند كرل فريند يمي بال نقر إلا ودرنم تلانم لزينا كمي دارقو بزو من قروج عندو يهنو يزموتن أدقا إن ملكتستي علن يمن لاتن إيمان ياتفابنا حرام نونا يمن فسلا هاي قنبت لجنكت يدارقنا كالله سبحانه وتعالى رحمة ياسودنا كولم نقر لي بركان يانسابنا ينبي عليه الصلاة والسلام سنام يتسأرر سلامات جنن ينسانا براسمة تمامنات جن يكنس الله سبحانه وتعالى زند ياسكتل بسو زندم ياستلل يريسك انبر إذا قال تينان يوكال سلزي وندموتشينا أهتوتشي كزينا ويم كزموت راسات جنن انتبك كچالن معقبات كالهونغن الله سبحانه وتعالى لقابتشا اسكي وفك اندرس تقست مادرقنا رسولات جن عليه الصلاة والسلام انديه بلوال يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء وداتو تشوي ما استدادر يشال يقبى قبتشا لأين قدبنو بلتنم يبلت تباكينو يهنيال شال يتوم
አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትንም አትቅረቡ፣ እርሱ በርግጥ መጥፎ ሥራ ነውና መንገድነቱም ከፋ። ሱረቱል ኢስራ አንቀጽ 32። በርግጥ አላህ ስብሓነሁ ወተዓላ አትቅረቡ እንጂ ያለው አትስሩት አይደለም። ስለዚህ ውድ ወንድሞቼና እህቶቼ፣ ሁሉም ነገር ሐላል ሲሆን ነው ደስ የሚለው። ለአንድ ቀን ወይም ለተወሰኑ ደቂቃዎች ደስታ ብለን የዘላለም ጸጸት አናትርፍ። አላህ እኮ ለእኛ ብዙ ውለታዎችን ነው የዋለልን። ዚናን ወይም ዝሙት ሐራም ሲያደርግብን፣ ኒካህን ሐላል አደረገልን። ኸምርን ወይም አስካሪ መጠጥን ሐራም ሲያደርግብን፣ በርካታ አስካሪ ያልሆኑ መጠጦችን ሐላል አድርጎልናል። ታዲያ እሱ ሐላል ያደረገልንን ትተን ለምን ሐራሙ እንመርጣለን? ያ የከለከለን ነገር እኛን ስለሚጎዳ እንጂ ቢጠቅመን ኖሮ ይፈቅድልን ነበር። አብዛኛውን ጊዜ ለዝሙት የምንጋለጥበት ዋነኛ መንገድ ከተቃራኒ ጾታ ጋር ለብቻ አብሮ መቀመጥ ነው። እህቴ፣ እሱ እንደ ወንድሜ ነው ብለሽ ከሰው ርቀሽ ከተቃራኒ ጾታ ጋር አብረሽ አትቀመጭ። ወንድሜ አንተም ብትሆን እንደ እህቴ ናት ብለህ ለብቻ ከእሷ ጋር አትቀመጥ። ምክንያቱም በመካከላችሁ ሸይጣን ይገባልና። ሐቢቡና ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላ ላ የኽሉወነ ረጁሉን ቢምራአትን ላ ተሒሉ ለህ ፈኢነ ሳሊፈሁመ ሸይጣን። ሁለት ተቃራኒ ጾታዎች ለብቻቸው ከተቀመጡ ሦስተኛቸው ሸይጣን ነው። ቆየት ብሏል። የሆነ ቀን በአፍሪካ ቲቪ የፈትዋ ፕሮግራም እያዳመጥኩ ነበር። ሼክ ሰዒድ ነበሩ። አንዷ ዘና ብላ ገባች። ጓደኛ ነበረኝ ብላ ጀመረች። ዝም አሏት። ጓደኜ እያለች ቀጠለች። ሰቀጠጣቸው መሰለኝ፣ አስቆሟት። በቃ እሱን ቃል አታንሺ፣ አትደጋግሚ፣ ሰምተናል። እኛ የምናውቀው ወንድ ለወንድ ሴት ለሴት ጓደኛ ሲሆን እንጂ ወንድ ለሴት ሴት ለወንድ ብሎ ጓደኛ በሸሪዓችን የለም አሏት። እውነትም የለም፣ የምሬን ነው የምላችሁ፣ የለም። ዛሬ ግን ይኸው በሙሉ ልብ በአደባባይ ይነገራል። የሆነ ቀን በሆነ ቴሌቪዥን ፕሮግራም ላይ የፕሮግራም መሪው ሒጃቧን ተስቅ አድርጋ ያሰረች አንዷን ሙስሊም ያወራታል። አግብተሻል ወይ? አላገባሁም። ጓደኛ አለሽ? አዎን አለኝ አለች እየተፍለቀለቀች። ምናልባት እኮ ላይኖራትም ይችላል፣ ግን ለምን ከሰው ልቅር አይነት ሆኗል ነገሩ። በሐራም ፉክክር ተጧጡፏል። ጓደኛ መያዝ ብርቅ ይመስል ማወቅ መማር መመራመርና መሰልጠንና ጽድቅ ነገር ይመስል የእነርሱን ዱካ በሁሉም ነገር ውስጥ ትከተላላችሁ ብሏል ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይስጥር። ኢትስ ኖርማል አለኝ አንዱ የሥራ ባልደረባዬ። ናት ኖርማል አልኩት እኔም በተራዬ። በክብር ታጭቻለሁ፣ ኒካህ አስሬአለሁ፣ ጎጆ ልወጣ ነው። አንድ ነገር ነው። ጓደኛ አለኝ ማለት ግን ትርጉሙ ምንድን ነው? ጓደኛ አለኝ ሲባል የሚገባኝ እንዲህ ነው፣ ልጃገረድ አይደለሁም፣ ሐራም እየፈጸምኩ ነው፣ ዝሙት እየሠራው ነው፣ ገላዬን እያራከስኩ ነው። ይህንንም በኩራት እናገራለሁ። ሌላም ወገን፣ ሰው እኮ አላህ የሰተረው ሆኖ ሳለ ዝሙት እየሠራ መሆኑን በአደባባይ የሚናገርበት
ዘመን ላይ ደርሰናል። በሐራም መመጻደቅ ተራ ነገር ሆኗል። ኤሌመንተሪ ሂዱ፣ ሃይ ስኩል እና ዩኒቨርሲቲ ሂዱ፣ ወሬው ሁሉ ጓደኛ አለው አላት ነው። ስንት ጉድ ታያላችሁ። ከ12 እስከ 13 ዓመት ጀምሮ ንጽህና ተጠልቷል። ስንቷ ናት ጓደኛ ባለመያዟ ምክንያት የተገለለችው የተተረበችውና የተናቀችው? አላህ ጽናቱን ይስጥሽ እህቴ። ዝሙት በይፋ ይሰራል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከቅያማ ምልክቶች መካከል አንዱን ሲናገሩ። ወዳጆቼ፣ በኢስላም ጋብቻ እንጂ ጓደኝነት የለም፣ ትዳር እንጂ ዝሙት የለም። ከትዳር በፊት መቀማመስ መዳራት የለም፣ ማቆያና መክሰስ የለም፣ ተሞካክሮ መተው የለም። በአልጋ እንጠናና፣ እንተያይ፣ እንፈታተሽ፣ እንጣጣም የለም። ይህ የእስልምና ብቻ ሳይሆን የትክክለኛ ህሊና ፍርድም ነው። ማን ተሞክሮ ሊገፋ? ማን ተፈትሾ ሊተው? ማን ተመቶ ሊጣል? ማን ተቀምሶ ሊተፋ? ከትዳር በፊት ወሲብ ዝሙት ነው። ከኒካህ በፊት ግንኙነት አመጽ ነው። ያለ ቦታ መቆም ነው። ያለ ጊዜ መድረስ ነው። ክብር ማጣት ነው። ወሲብ ከአካል ንክኪ በላይ ነው። ከብልቶች መገናኘት በላይ ትርጉም አለው። አላህ ንጹህና ያልቆሸሸ ገላ ሰጠህ ሰጠሽ። ገላህ ወይም ገላሽ ወደፊት ለሚያገባ ወይም ለሚያገባሽ ሰው አማና ነው። ብትጠብቂው ወይም ብትጠብቀው ለህሊናህ ወይም ለህሊናሽ እረፍት ነው። ለሚያገባህ ወይም ለሚያገባሽም ክብር ነው። ለውስጥህ ወይም ለውስጥሽም ሰላም ነው። አላህ ይጠብቀን። የሚገርመኝ ከዓመታት የጓደኝነት ቆይታ በኋላ ሴቷ ጓደኛዬ የትዳር ጥያቄ አቀረበልኝ። ቀለበት ሊያስርልኝ ኒካህ ሊያደርግልኝ ነው ብላ መደሰቷ፣ ስንት ዓመት ሊተወኝ ይችላል ብላ በመሸማቀቅ ኖራ ይሆን? ከረዥም ጉዞ በኋላ ጋብቻ በር ላይ ደረሱ። ይህ በእርግጥ ለእነርሱ ትልቅ ስኬት ነው። የጥሪ ወረቀቱ እንደ አዲስ ሙሽራ፣ የልጃችን የወጣት እገሌና የወይዘሪት፣ የጋብቻ ሥነ ሥርዓት የሚፈጸመው እያለ ይቀጥላል። የዚህ አይነቱ ጋብቻ ምንም ስሜት አይሰጥም፣ ሞገስም የለውም። ድሮ ጋብቻ ሲባል አብሮ የቆየ ሳይሆን አዳዲስ ፊቶችን ነበር የምናየው። አቤት ሙሽራና ሙሽሪትን ለማየት የነበረው ጉጉት! አሁን ግን ትዳር ራሱ ጣዕሙ ጠፋ። ቀድመው የተጋቡ ሰዎች ስለሚጋቡ የተፈጨን ዱቄት መልሶ መፍጨት። ለሁሉም ግን የዚህ ትምህርት ጭብጥ ከትዳር በፊት ጓደኝነት የለም የሚል ነውና አትርሱብኝ ለማለት ወደድኩ። ጋብቻ በኢስላም እይታ የነፍስ ማረፊያ፣ የቀልብ መርጊያና መርኪያ፣ የህሊና መረጋጊያ ነው። ሁለቱ ጾታዎች በፍቅር በመተዛዘን እና በመተባበር በመቻቻልና በመመካከር የሚኖሩበት ተቋም ነው። በእንዲህ አይነቱ ሰላማዊና የተረጋጋ ተቋም ኢስላማዊ ቤተሰብ ይመሰረታል። ደስተኛና ጤነኛ ልጆች ይፈልቃሉ። ቁርአን የሁለቱን ጾታዎች ዘለዓለማዊና ተፈጥሯዊ ግንኙነት አንጸባራቂ በሆነ አኳኋን ገልጾታል። የፍቅርና የመረጋጋት የመተዛዘን የመተሳሰብና የመረዳዳት ድባብ ሊያሰፍን በሚችል መልኩ አብራርቶታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ ወጀዓለ በይነኩም መወደተን ወረሕማ ኢነ ፊ ዛሊከ ለአያቲን ሊቀውሚ የተፈከሩን። ለእናንተም ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ፣ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው።
በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ሱረቱ ሩም አንቀጽ 21 ጋብቻ የነፍስ ለነፍስ ትስስር ነው። ጠንካራ የግንኙነት ገመድ ነው። አላህ ሁለቱን ነፍሶች እንዲረጋጉና እንዲሰክኑ በፍቅር በተሞላ ቤት ውስጥ በጋራ እንዲኖሩ አስተሳስሯቸዋል። ለአንድ ሙስሊም ጥሩ ሚስት በሕይወት ውስጥ ዋነኛ መደሰቻው መርኪያውና መርጊያው አላህ ስብሓንሁ ወተዓላ ከሰጠው ጸጋዎች ሁሉ በላጯ ናት። ከሕይወት ውጣ ውርድ ወደ እርሷ አረፍ ይላል። ከየትኛውም ነገር በላይ ከእርሷ ዘንድ መረጋጋትን ፍቅርንና እዝነትን ያገኛል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይህች ዓለም መጠቀሚያ ናት። ትልቁ መጠቀሚያና መደሰቻ ግን መልካም ሚስት ናት። ሙስሊም ዘግበውታል። ከኒካ በፊት አትንካ ብለዋል የፌስቡክ ልጆች፣ አንቺም አትንኪ አደራ፣ ክብርሽ ያለው እጅሽ ነው። በተለይ እህቶቼ አላህ ከማያቋርጡና ተከታትለው ከሚመጡ ከጊዜው ፈተናዎች ይጠብቃችሁ። አላህ ሱብሓነሁ ወተዓላ ከሸይጣንና ከነፍስያ ተንኮል እንዲሁም ከመጥፎ ጓደኛ ይጠብቀን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።